በተባበሩት መንግስታት የዮነታ ፈላላይ ኮሚሽን በቅርቡ ይፋ ባደረገው ሪፖርት ላይ የኤርትራ መንግስት በዜጎች ላይ ከፍተኛ የሰብአዊ መብት ጥሰትና የጅምላ ጭፍጨፋ በማካሄድ የአገሪቱ ወጣቶች ለከፋ የስደትና የመከራ ህይወት እንዲጋለጡ ማድረጉን ይፋ አድርጓል። የድርጅቱ የስደተኞች ጉዳይ እንደ አውሮፓውያን ዘመን ቀመር በ2014 አጋማሽ ላይ ይፋ ባደረገው ሪፖርቱም ባለፉት 22 ዓመታት 360 ሺህ ኤርትራውያን ወደ ተለያዩ ዓለም አገራት ተሰደዋል። በሺዎች የሚቆጠሩትም በበረሃና በባህር ህይወታቸውን አጥተዋል። በአዲስ አበባ የሚገኙ የኤርትራ ስደተኞችም በአፍሪካ ህብረትና አውሮፓ ህብረት ጽህፈት ቤቶች በመገኘት በኤርትራ እየተፈጸመ ስላለው የሰብአዊ መብት ጥሰት በሰላማዊ ሰልፍ ጥያቄያቸውን አቅርበዋል። በኤርትራ ውስጥ የኤርትራ አንድ በጣም ትንሽ ቁጥር የሚኖርባት በህዝብ ደረጃ በጣም ከ4ና ከ5 ሚሊዮን ህዝብ የማይኖርባት ሀገር በዓለማችን ከፍተኛ የስደት ምንጭ ሆናለች። ወጣቶች በባህር እየሰጠሙ ነው። በሲና ለሰው አዘዋዋሪዎች በጣም የሚዘገንን እንደ ፍየል እየታረዱ ቁላሊታቸው፣ ጉበታቸው እየተሸጠ ባለበት ሁኔታ ነው ያለው። ኤርትራ ያለ ስርዓቱ ለሰው እንዲኖር እንኳን አይፈቅድም። ሰው እንዲኖር አይፈቅድም። ሁሉም ነገር መታፈን፣ መታሰር፣ መገደል ስለሆነ ከዚያ ህይወቴን ለማዳን ይሄን ይወጣል። ዓለም አቀፉ ማህበረሰብም የህዝቡን ሰቆቃ እንዲያዳምጥ ተማጽነዋል። ዓለም ይወቅልን። ምን ይደርስብን ያለው ነገር ይሄ ሁሉ ለምንድን ነው? እኛ ምን አደረግን? ምን አጠፋን? ወጣቶች ነን። መማር አልቻልንም፣ መስራት አልቻልንም። በሀገራችን መሰል የለንም። በኤርትራ ውስጥ ሰብአዊ መሰል እንዲጠበቅ ህግ፣ እዛ ያለ ህግ ዲክታተራው ስርዓት እንዲወድቅ ነው እንዲደግፈን ነው የምፈልገው። በአዲስ አበባ የኤርትራ ስደተኞች ሊቀመንበርና የሰልፉ አስተባባሪ ዮሐንስ ስምዖን የአፍሪካ ህብረትና የአውሮፓ ህብረት ለጥያቄዎቻቸው በጎ ምላሽ እንደሰጧቸው ነው የገለጸው። ትናንት ነው በኤምባሲ ኢንቪቴሽን እየላክን ነበር። በጥሩ ሁኔታ ተቀበሉን። ዛሬ ደግሞ ሰላማዊ ሰልፍ እያደረግን ነው። የሰላማዊ ሰልፍ ሁሉም የያዘ ሁለት ቡድን በኤምባሲ እየዞሩ ነው ያሉት። ሌላ ቡድን ደግሞ አፍሪካ ህብረትን እዚህ ቆይተናል ማለት ነው። ስለዚህ ከሁሉም ሰዎች ጥሩ ምላሽ እያገኙ ነው ያለ ነው። የኢትዮጵያ ህዝብና መንግስት ለኤርትራውያን ስደተኞች እያደረጉት ላለው ድጋፍም ሊቀመንበሩ ምስጋናውን አቅርቧል። ሁለተኛ ሀገራችን ናት ኢትዮጵያ። ለኛ ከሀገራችን ወጥተን ይሄን ማድረጋችንን ጥሩ እንክብካቤ ነው ያለን። የኢትዮጵያ መንግስትን በጣም ነው የምናመሰግነው። ከአዲስ አበባ በተጨማሪ በኢትዮጵያ በሚገኙ የስደተኞች መጠለያ ካምፖች በትግራይ ባዳ ሃሩሽ፣ ማይ አይኒ፣ ሽመልባና ህንጻጽ፣ በአፋር በበራሂሌና ሳይታ በሚገኙ ካምፖች ከዘጠና ሺህ በላይ የሚሆኑ ኤርትራውያን ስደተኞች የኤርትራ መንግስት እየፈጸመ ያለውን የሰብአዊ መብት ጥሰት በማውገዝ በሰላማዊ ሰልፍ ተቃውሟቸውን ገልጸዋል።